ጤና ይስጥልኝ እንደምን አላችሁ አርዲ ተግዝ ከአውደ ጥናት ነው ዛሬ ልሳነ ግእዝ የጋራ ቋንቋችን የተሰኘውን ትምህርታችን ክፍል 3 እንጀምራለን እንደምታስታውሱት ባለፈው ተከታታይ ትምህርት ማለትም ያለፈው ክፍል 2 ነበረ ስለ ፊደል ተምረናል ግእዝ 22 እና 23 ነበረ እና በአለፈው ትምህርታችን ፊደል ማለት ምን ማለት እንደሆነ ሰዋሰዋዊ ትርጉሙንና ይዘታዊ ትርጉሙን ተምረናል ከዚያም አልፎ ፊደል ሆሄ ቃላት የሚባሉት 3 ቃላት አንድ ነጠላ ፊደልን እንደሚያስተውሱ ወይም እንደሚናገሩ ተነጋግረናል እና ከዚያ ደግሞ የግእዝ ፊደላት የሚባሉት ስንት እንደሆኑ ያማርኛ ስንት እንደሆኑ ከአረብኛ የተደቀሉት ስንት እንደሆኑ የአማርኛ ራብ ዲቃላዎች የሚባሉት ደግሞ ስንት እንደሆኑ በቁጥር አይተናል ስለዚህ የዛሬው ደግሞ ትምህርታችን ከዚሁ ከክፍል 2 ጋር የተያያዘ ነው ግእዝ 23 በከፊልና 24ን ያጠቃልላል ስለዚህ በዛሬው በክፍል 3 ትምህርታችን የምንማረው ባለፈው የቆጠርናቸው የግእዝ ፊደላት ይሄን ያላቸው የአማርኛ ፊደላት ይሄን ያላቸው የአረብኛ ዲቃላዎች የአማርኛ አረብ ዲቃላዎች ቁጥራቸውን ጠቅሰናል ዛሬ ደግሞ መልካቸውንና ስማቸውን በዝርዝር እናቀርባለን ማለት ነው በሚቀጥለው ትምህርታችን ደግሞ እያንዳንዳቸውን በልዩ መልኩ እናያለን ለምሳሌ ግእዝ ሳልስ ራብ የሚባሉትና በትምህርታችን ሙሉ በደንብ እንጠቀምባቸውን እነዚያን ክፍሎች እናያለን ለዛሬው ግን ያማርኛ ፊደላት የትኞቹ ናቸው የግእዝ ፊደላት የትኞቹ ናቸው የአረብኛ ዲቃላዎች እና ያማርኛ አረብ ዲቃላዎች የሚባሉትን ታያለማ የግእዝ ብቻ ፊደላት የሚባሉት የትኞቹ ናቸው የሚለውን እናያለን 26ቱ የግእዝ ፊደላት ማለትም 26 የምንላቸው የመጀመሪያውን ግእዙን ብቻ በመቁጠር ነው እንጂ ከተከታዮቻቸው ጋራ ማለትም እያንዳንዱ ፊደል ራሱን ጨምሮ 7 ክፍሎች አሉት 7 በ26 ሲባዛ ወደ 182 ይደርሳል ማለት ነው ስለዚህ 26 ስል የመጀመሪያ ፊደላትን በመቁጠር ነው እና 26ቱ የግእዝ ብቻ ፊደላት የሚባሉት ሐሌታውሃ ለ ሐመሮሃ መ ንጉሱሰ ረ እሳቱሰ አ በ ተ ብዙሃኑሃ ነ አ ከ ወ አይኑአ ዘ የ ደ ገ ጠ ጸሎቱ ጸ ፀሐዩ ጸ ፈና ፐ የሚባሉት ናቸው እነዚህ 26ቱ የግእዝ ብቻ ፊደላት ናቸው እነዚህ ያንዳንዳቸው 66 ሌሎች ተከታዮች አሏቸው ራሳቸውን ግን ሲጨምሩ 77 ናቸው ማለት ነው ያማርኛ የሚባሉት 7 ናቸው ያማርኛ ፊደላት ብቻ የምንላቸው 7 ናቸው እነዚህም ሸ
ሸ ኘ ሀ ዠ ጀና ጨ ናቸው። እነዚህ አማርኛ ፊደላት የምንላቸው ከግእዝ የተወሰዱ ናቸው። ለምሳሌ ብናይ ሸ ከሰ የተወሰደ ነው፣ ቸ ከተ የተወሰደ ነው፣ ኘ ከነ የተወሰደ ነው፣ ሀ ከከ የተወሰደ ነው፣ ዠ የዘ ዘር ነው። ማለትም የተወሰደ ስል የነሱ ዘር ማለት ነው፣ ከነሱ የወጣ። ስለዚህ ጀ የዘ ነው፣ ጀ ደግሞ የደ ነው፣ ጨ ደግሞ የጸ ነው። የአማርኛ ብቻ ብንላቸው ከግእዝ የወጡ ናቸው ለማለት ነው። አራቱ የአረብኛ ዲቃላዎች የምንላቸው ቀ ኸ ኸ ጎ የሚሉት ናቸው። እነዚህ ሰባት ሳይሆኑ አምስት አምስት ናቸው። ካዕብና ሳብዕ የላቸውም። ሁለተኛና ሰባተኛ ፊደል የላቸውም ማለት ነው። ሁለተኛና ሰባተኛ ፊደል ወይንም ካዕብና ሳብዕ በሚያስፈልግበት ወቅት ከወላጆቻቸው ይወስዳሉ ማለት ነው። ማለትም ድምፃቸውን የአረብኛ ድምፅ ስላላቸው ከአረብኛ የተደቀኑ እንላቸዋለን። ነገር ግን መምህራን እነዚህ ፊደላት ከግእዝ እንደተወሰዱ ይናገራሉ። እነዚህም ለምሳሌ ቆ የቀዘር ነው፣ ሆ ደግሞ የብዙሃኑ ሀዘር ነው፣ ኮ ደግሞ የከዘር ነው፣ ጎ የገዘር ነው። ስለዚህ ካዕብና ሳብዕ ስለሌላቸው ካዕብና ሳብዕ በሚፈልጉበት ወቅት ከእናቶቻቸው ይወስዳሉ ማለት ነው። እና አነባበባቸውም መጀመሪያ ግእዝ፣ ከዚያ ሳድስ፣ ከዚያ ሳልስ፣ ከዚያ ራብዕ። ሌሎቹ የአማርኛ ራብዕ ዲቃላዎች የሚባሉት ናቸው። ስለዚህ ራብዕ በራብዕ ብቻ የሚገኙ የአማርኛ ዲቃላዎች ናቸው። እነዚህ የአማርኛ በአማርኛ ብቻ የሚያገለግሉ ናቸው። በአማርኛ ቋንቋ ብቻ የሚያገለግሉ ሲሆኑ ለሶስት ነገሮች ይጠቅሙናል። አንደኛ ጊዜን ለመቆጠብ ይረዱናል። ሁለተኛ ወረቀትን ለመቆጠብ ይረዱናል። ሶስተኛ ደግሞ ለቃላት ውበትን በመስጠት ይረዱናል። እነዚህም ሏ፣ ሟ፣ ሷ፣ ሿ፣ ሷ፣ ሿ፣ ቧ፣ ቷ፣ ቿ፣ ኗ፣ ኟ፣ ዟ፣ ዧ፣ ዷ፣ ጇ፣ ጧ፣ ጯ፣ ጧ፣ ጿ፣ ኋ ናቸው። አሁን እነዚህ እንዴት ነው ለምሳሌ ጊዜን ለመቆጠብ ወረቀትን ለመቆጠብ እና ለቃላት ውበትን ለመስጠት ስንል ለምሳሌ በኋላ ስንል ምን ጊዜ የምንጠቀመው የአማርኛ ራብዕ ዲቃላን ነው። ግእዛችንን ወይም አማርኛው እንዳለ በአማርኛ መጠቀም ብንፈልግ በኋላ የሚለውን በሁ በሁ ዋ ላ በሁ ዋ ላ ልብ አድርጉ። በሁ ዋ ላ አራት ፊደላትን ተጠቅመናል። የአማርኛ ራብዕ ዲቃላን በምንጠቀም ጊዜ ግን በኋላ ስንት ሆኑ? ከአራት ወደ ሶስት ወረዱ ማለት ነው። ስለዚህ አንደኛ በኋላ ስንል ውበት አይኖረውም ቃሉ፣ ማለትም ማራኪ ቃል አይደለም። በኋላ ስንል ግን ቃሉ ያማረ ይሆናል፣ ውበት ይኖረዋል ማለት ነው። ሁለተኛ ደግሞ አራት ፊደልን ከመጻፍ ሶስት ፊደልን መጻፍ ጊዜም ይቆጥባል፣ ወረቀትም ይቆጥባል። ስለዚህ በዚህ አይነት መልኩ ነው የሚያገለግሉን ማለት ነው። ስለዚህ የዛሬው ትምህርታችን ይህን ይመስላል። ማለትም የፊደሎችን ስምና መልክ አይተናል። ያው በጽሁፍም እንደምታዩት እነዚህን ይመስላሉ። በሚቀጥለው የምናየው የአረብኛ ዲቃላዎችን እናነባቸዋለን።
በአረፍተ ነገር እያየን በአረፍተ ነገር እያስገባ እናያለን። እንግዲህ በሚቀጥለው ዋናው በክፍል አራት የምንማረው የፊደሎችን የደረጃ ስም ነው። ማለትም አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ግእዝ፣ ካዕብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ የሚለውን በደንብ አድርገን እናያለን። የእያንዳንዳቸውን ጸባይና ባህሪ እናያለን። ስለዚህ ከነገ ጀምሮ በጠቅላላ እስከ ትምህርታችን መጨረሻ ድረስ የሚያገለግሉን እነዚህ ናቸው። ግእዝ፣ ካዕብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ። ማለትም ስለ ፊደሎች ስንማር ሀ ለ ወይም እያልን አይደለም፣ ሐምስ ራብዕ እያልን ነው። ስለዚህ እነዚህ ስሞች በቃል መያዝ ያለባቸው ናቸው። የሰባቱ ፊደላት የደረጃ ስም በቃል መያዝ አለባቸው። እነዚህ በሌላ መልኩ የፊደላት አናባቢዎች ናቸው። ስለዚህ ይህንንም እናያለን። እግዚአብሔር አምላክ ማስተዋሉን ያድለን። መልካም ትምህርት።